ሲያመረጋዝ ይቻንጃ ያማኞች ክርስቶስ የሚያድርባቸው ፍሳሌዎች ነው ግልገሉ የወጣቶች ተላላቁ ታላቁ አያ ያጣቶች የናቶች ያማኞች ፍሳሌ ናት እናዚያብየር አምላክ እንኳንስኛ ሰዎች በመልኩና ባራያው የፈጠረን እኛን ይቅርና ይህችን እንስሳ እንኳን አልናቃትም በሳሌ ተቀምጦ ወደ ቤተ መቅደሱ ገባ ቤተ መቅደሱ በገባ ጊዜ ግን አንድ አሳዛኝ ነገር አግኝቶታል አጋጥሞታል ቤተ መቅደስ የጸሎት የምጽዋት የመንፈሳዊ አገልግሎት ቦታ እንጂ ለሌላ አይሆንም አይሰራም በዚያ ዘመን የነበሩ ታላላቅ ሰዎችና የቤተ መቅደሱ ሊቃውንቶች በቤተ መቅደስ የማይገባ ስራ የትርፍ ስራ ይሰሩበት ነበር ከዚህ የተነሳ በቅጽረ ቤተ ክርስቲያን ላሞችን በሬዎችን ርግቦችን የተለያዩ ወርቁ እንዳበሩ ለወርቅ እየለወጡ ከእነ ጲላጦስ ወይም ደግሞ ከሮማዊ መንግስት ድብቅ የሆነ ጥቁር ገባ ማለት ነው ባጭሩ ጥቁር ገባ ይሰራበት ነበረ ከዚህ የተነሳ ጌታ ተቀይሞ ነበረ እና ወደ ቤተ መቅደሱ በገባ ጊዜ ህፃናቱን ታላላቆችን እያመሰገኑት ይህ ማን ነው እየተባለ እየተደነቀ ወደ ቤተ መቅደስ በገባ ጊዜ እንዲህ ያለ መጥፎ ነገር አገኘና ያን ገቢያውን ፈታባቸው ቤቴ የጸሎት ቤት ይባላል እናንተ ግን ወንበር የጋሻ የቤቶቻችሁ አደረጋችሁ ብሎ ላሞችንም በሬዎችንም ፍየሎችንም በጎችንም ርግቦችንም ሁሉን በተነባቸው ብታደርጉ ከእናንተ አንዱ ተነሱ አንድ ነገር ላደርግ ግን አይፈጸምበትም ይህ ግን ጌታ ነው ባጭቁን በጠርታደር ሰው ብሎ እንደ ሰው ሰው ያገኘውን ነገር ሁሉ የደረሰበት ሰው ሁሉን ያገኘው ቢሆንም አምላክነቱን ግን ተወዳዳሪ ያልነበረው እና በዚያ ሰዓት ያ ቤቴ የአባቴ ቤት ነው የጸሎት ቤት ነው እናንተ ግን እንዲህ አድርጋችሁ የወንበር ጋሻ የሌቦች ዋሻ አድርጋችሁ ብሎ አውጡ ከዚህ ባለ ጊዜ ያ ቃል በዚያ ተሰብስቦ የነበረው ህዝብ የረንጓዴዎችን ሁሉ ልቡና በተኑ ሁሉም ተሸብሮ ተንቀጥቅጦ የሚያድርበት ሲጠፋ ጌታ ግን ደግሞ ተግሳሱን ሰጥቶ የሰዎችን ሀብት ደግሞ አላጠፋም እዚያውም ደግሞ ላሞችን ከብቶችን እንዲወጡ አደረገ ነገር ግን የእያንዳንዱ ዕቃ እንዲጠፋ አላደረገም የሁሉም ዕቃ በየራስ በየኪሱ በየቃሉ በየቀው እንደምን ሰፍሮ አገኝቶታ ዕቃቸው አልጠፋባቸውም ከተግባራቸው የተነሳ ግን ገሰጻቸው ቤተ መቅደሱን ከገቢያነት ነፃ አወጣው ስለዚህ አምላካችን ሁላችንም ከበደል ነፃ ያወጣል በቤተ መቅደስ የሚሰራው ጾምና ጸሎት ምጽዋት በጎ ስራ ነው እና አንዳንድ ጊዜ በቤተ መቅደስ ያልሆነ ስራ ሊሰራ አይገባም አሁንም ወደ ቤተ መቅደስ በምትመጡበት ሰዓት አሁን በዛሬ ዕለት በእውነቱ ሁሉ ግን ሰዓቱን መስዋዕት አድርጎ ነው የመጣ እያንዳንዱ ሰው የራሱ የሆነ የራሱ ቀጠሮ ይኖረዋል የራሱ የሆነ ጉዳይ አለው የራሱ የሆነ ችግር አለው ያን ሁሉ ትቶ በዛሬ ዕለት ፈጣሪውን በማሰብ እንደ ሆሳዕና ሕፃናት በቤተ መቅደስ ተሰብስባችሁ ጌታ ልታመሰግኑ ይቅርታ ልትጠይቁ መጥታችኋል ይህ በጣም ትልቅ እድል ነው በልባቸው እግዚአብሔር ባይሆን ባይኖር ኖሮ ይህን አታደርጉትም ነበር አሁንም እግዚአብሔር ሁልጊዜ ከእናንተ ጋር ይሆንላችሁ ይህ ነገር ግን ለዛሬ ቀን ብቻ አታደርጉ ብዙዎቻችሁ ቤተክርስቲያንም አትመጡ እግዚአብሔር ጋር ብዙም አትገናኙ ዛሬ ይፍቱኝ ነው ይፍቱኝ ብያለምታ ብላችሁ መጣችኋል አይደለም ነገስ የት ነው የምትሆኑ የዛሬውንስ የትናንቱ ዛሬ ተፈታችሁ ለነገስ ግን ልትሆኑ ነው
Nah, bersolna, bersalur, bersalur mikbar, bahimanu, ya kan nacu nama bani mikir baca, mikir baca. Nah, selesai orang dapat eksyajer kaku, mana kaku itu tu kena. Kadang Malaka Abraham sinakaru, sila agar aku tenagrah. Rasul Rasul dia mertamu, ini orang tu bayi ni ayah itu, anak negar negar aku fadzilkan. Zaman acun kufunu, benar yang saya wujudkan biar rasul banyak alam negeras, wasdamna yelan, wasdamna acun ikhziar bencana. Selesai, abang asal tenun, saya dah sempat, fatarya acun kalau senang. Bennusu ya terasa banyak terus tuai garam. Ruya acun saat itu ada berpelihara. Agar acun bersah, nau tata yang lec, bermak sertanu. Sewaktu wakan bawakan mulai saat rumah, wakan bawakan mulai saat rumah, wakan bawakan mulai dengar rumah, kat. Jangan saya cuma, ini bangunan kerja biar dia tersentuh saya. Syaitan bahagia rancil le, yasanah betul makaran. Betulnya, ya politikan macam kebatan yang berdunia tergantung. Indah senjara gamer, penjara asuh, penjara mandor, butuh ni so, husband ke husband yang nyatat, ini kerja film yang siapa pun yang kisah. Entah mana tu tulis untuk aku. Siapa mahu tu lihat aku sebagai kapal? Saun bersaun nanti tu, saun pun mahu jadi kapal. Jadi bermangkuk aja. Jadi rasanya, anda bermangkuk negara ini sebab kita kadang-kadang terjadi cemburu. Kehasan ini nanti, diskusian kita ni, ya tu betul kita tu bermangkuk aja dalam. Ia asal nara, lepas tu semua hulu ada rasa, lusia tu, mikia tu, biwa tu. Sekarang tu biwa terasa asing, ya tu betul kita tu ada bermangkuk aja untuk mencari dulu. Ethiopia yang berkristus Kristian ya tu baru lima orang nacu. Anu menantu lebih lebih bangpa tengah gari ini awal nanti kerjilah. Ia terkenalnya bangla kacang, benar ni kacang. Bayi mana kacang bayi Yesus Kristus ini? Ini udah tu bayi tu pelawin dan kacang. Inyan anda tu punya misal itu tu pelawin dan kacang. Bayi mana tu masa saya punya yang tu sah, bayi mana kacang. Siapa tu cem mana dia tu? Bayi mana tu pun bandun masa sah. Bebanyak pembangunan pasal itu apa yang dilakukan anda lihat orang yang dikepal. Sound itu yang dipalam sound asal laras beras berjalan sebab tu main wajar dosa untuk sahaja disikam. Nada telefon, wajar sempat aja lepas. Agar mana rokok? Nah, ini kadar rasul makarai itu nusah demi lihat pembunuhan lain terpulih na. Ini yang meski macam sendu sah, baru kan mayu si kerbau yang cair betamai video, internet perpin, betul, baru dia sah zinar, lali balan macam tu, sabutan macam tu, sabutan yang tu dah tu jelasan. Amskan kata, dah kata ni, anda kerja berapa tahun berikan apa sah? Makan berjumpaan, zinawa kafkot, wah, cedanan. Madanya berjumpa Kristian Anderson. Kalau kepunya cipta tahu itu jadi Kristian cedanan, mana tak betul pelan di sana. Rasuah dunia semuanya. Merta mendaun kadang berbaru pada mana sahijana. Hanya jadi Kristian betul kan? Wajah yang senyum, zinan semua. Ada orang, awal awal, ya orang, gandrung betul. Nampak siapa lagi? Ya terdapat masyarakat nampar. Zaman si zaman itu ya masyarakat fatwa. Inggris lepas itu akan wujud. Kami ada kawan lagi. Ya pasasan, eh, mirak mau mendunia. Minta permainan yang lepas, mandar kawan dua wujud lagi betul. Kerja yang lepas awak nak cum, amora wujud nak cum. Jun kamu roci garai ya pegar pun soal cuma sebab mandang pada serianya. Lupa ribu. Aku roci, ribu roci. Dia roci dia pegar kerun nasi lekwa mandang pada serianya. Kamu ni ada sahaja.
በጣም አሳሳቢ የሆነ የችግር ዘመን መጥቶብናል። ከዛም አልፎ ወደ አንደኛው ቦታ ስንል በጣም ብዙ ነው። አሁን ደግሞ ሁለተኛው ቦታ ስንል አንድ ቤት ለሆነ ፋብሪካ የተሰራ ብረት ማቅለጫ ምናምን ተብሎ የተሰራ ቦታ ነው። ከዚያ ርስ 15,000 ህዝቦች አሉበት አንድ ቤት ውስጥ 15,000 እናቶች ስታይዋቸው ያሳዝናሉ። ህፃናቱ ስታይዋቸው ገርጠው ሌላ ናቸው። ትንንሾች ልብስ የማያውቁ ህፃናት ደግሞ ያ ልብስን የሚመስል ጡት ያሁን ወጣለምን እናታቸው ጡት ይግጣሉ። ግን ጡቱ የለም፣ ጨርቅ በሚመስል የተሸበሸበ እንኳን ሌላ ነገር ያወጣ ለራሱ ማምጣት የለም። ፊታቸው ያሳዝናል። እና ስለዚህ በአገራችን ዙሪያ የየነደለ ያለው ያው ክፉ ሌላ ህዝብ ሳይመጣብን በራሳችን ህዝብ እርስ በርሳችን እንደመኳናችን በጣም ያሳዝናል። እና በጸሎት ልንተጋ ይገባል። በዚያ አካባቢ ያለው መከራ እኛ ላይ አይደርስም ብለን ልንተማመን አንችልም። ስለዚህ አስቀድመን ጌታችን መድኃኒታችን የእኛ አባ ርሩ ነውና ከመቅሰፍት ከመከራ ከልዩ ልዩ ፈተና እንዲሰውረን በጸሎት መትጋት ያስፈልጋልና የዛሬን ቀን ብቻ መጠታችሁ ነገ ነገ በኋላ ይበቃናል ማለት የለባችሁም ለማለት ነው። ስለዚህ በዓል ከዛሬው ቀን ጀምሮ ሳምንቱ በሙሉ የምስጋና ቀን ነው። ምስጋናው በተለየ የመስቀል ነው። መስቀሉን እያሰብ ኪርያላይ ሶን እንላለን። ኪርያላይ ሶን አቤቱ ይቅር በለን ማለት ነው፣ ሌላ አይደለም። እና ልዩ ልዩ የሆኑ ቃላት በዜማ የሚባሉ አሉ። በንባብ ይነበባል፣ ትንቢተ ነቢያት ይነበባሉ፣ ድርሳናት ይነበባሉ። በብሉይ ኪዳን እስከ አዲስ ኪዳን ጌታ የተናገራቸው ደቀ መዛሙርቱ ያስተላለፏቸው መልእክቶች፣ የተለያዩ መልእክቶች፣ እያንዳንዳችን ሕይወት የሚነካ መልእክት ይነበባል፣ ይነገራል። ስለዚህ ዛሬን ብቻ ይብቱኝ ብላችሁ ወደየቤታችሁ ሄዳችሁ ነገ አነገ በኋላ ከዚህ በኋላ አስፈለገብን ብላችሁ በቤታችሁ መቀመጥ አያስፈልግም። ለጸሎት ትጉ ነው። እማተ ደቂቆ ሕፃናት ከልጆችና በሕፃናት አንደበት ምስጋናን ለአንተ አዘጋጀህ ብሎ ነቢዩ እንደተናገረው ሙሉ ሌሊት አዕይንተ እግዚአብሔር ካህናት እንደ መላእክቱ ነው። ይህን ቀን ሲያስታውሱ ሲዘምሩ በነቢያት የተነገረውን በሊቃውንት የተደረሰውን ሁሉን ነገር ያን ሙሉ ሌሊት አድረዋል። እናንተም ከመጣችሁ ጀምራችሁ እስካሁን ድረስ የሰማያዊት ኢየሩሳሌም መንግስት መስላችሁ በቤተ ክርስቲያን ዙሪያ ከልባችሁ ትታያላችሁና በዚያች አያ ያችን አያ ከንልጇ ያልናቀ ያላቃለለ አምላክ አሁንም እያንዳንዳችን በደላችን ሳይመለከት ቸርነቱን ወደ እኛ አድርጎ በሁላችን ላይ ይደርብን። በዓሉን የበረከት የጸጋ የክብር ያደርግላችሁ። በዓሉ እንግዲህ እግዚአብሔር ቸርነት ሆኖ ትንሣኤ ስንደርስም የትንሣኤውን በዓል እንደው የሌላችሁም መቼም በምስጋና በዓሉን አክብሩ። ያላችሁ ወገኖች ደግሞ እግዚአብሔር ዛሬ የሰጣችሁን ነገ ደግሞ ምን እንደሚሆን አይታወቅምና ከልባችሁ ራርታችሁ ጎረቤቶቻችሁን ሊለምኑ ያፈሩ ሊበሉ ያጡ በር ተዘግቶባቸው የሚያለቅሱ ብዙ ሰዎች አሉ። እነዚያን የጎበኛችሁ እንደሆነ እግዚአብሔር በሀብታችሁንም ያበዛል፣ ይባርካል፣ ትውልዳችሁን ይባርካል። በዓሉ እውነተኛ በዓል ይሆናል። የትንሣኤን በዓል እኛ ያገኙ ሰዎች ሀልቅ በለን ይበሉበት፣ ያጡ ሰዎች ደግሞ ሲያለቅሱ ሊውሉበት አይደለም። ያገኙ ያላገኙትን ሰዎች አስደስቶ ከእግዚአብሔር ዋጋ ማግኘት። እናንተ ያገኛችሁ ሰዎች ያላችሁ ሰዎች ስትሰጡ እናንተ እግዚአብሔር ከእናንተ ጋር ሆኖ ለእነዚያ ድሆች ይሰጣል። እነዚያ ድሆች ደግሞ ተቀብለው ሲበሉ ሲጠጡ እግዚአብሔር ከእነዚያ ድሆች ጋር ሆኖ ይበላል ይጠጣል። ከእናንተ ጋር ሆኖ ይሰጣል። ከእነዚያ ጋር ደግሞ ሆኖ ይበላል ይጠጣል።
ስለዚህ ሁለታቱ ዋጋ አላችሁ ማለት ነው። ለሳቸውት ዋጋ አለ ለተከባዮች ደግሞ እነሱ በተጠጠጡ እናንተም ሲያመሰግኑ እግዚአብሔር ይባርካችሁ። እና ስለዚህ አባካችን ለብርሃነ ትንሣኤው በሰላም ያድርሰን። ምክንያቱም በየቤታችሁ ሰላም ይቆያችሁ። ከልጆችና ከሕፃናት አንደበት ምስጋናን አዘጋጅቻለሁ ያለው የተባለው አምላካችን አሉ። ሕፃናቱን ከኛ ጸሎታችን ተቀብሎ ከምንሰማው ሁሉ መከራ እንዲሰውረን ፈቃድ ይሁንልን።